ሰላም ጋይስ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ደግሞ ኬስ ሴንሲቲቪቲ ኢን ቫሪያብልስ በጃቫስክሪፕት ላይ ስለ ኬስ ሴንሲቲቪቲ እናያለን ማለት ነው። ስፔሻሊ ቫሪያብልስ ላይ ወይም ደግሞ ቫሪያብል ዲፋይን ካረጋችሁ በኋላ ኬስ ሴንሲቲቪቲ የምንለውን ኮንሰፕት እናያለን። እንዲሁም ደግሞ ስፔሻሊ ጃቫስክሪፕት ላይ ስትመጡ ጃቫስክሪፕት ላይ ቫሪያብል እንዲሁም ደግሞ የፈንክሽን የቫሪያብል እና የፈንክሽን ኔሞች ኬስ ሴንሲቲቭ ናቸው ማለት ነው። ምን ማለት ነው? ለምሳሌ እዚህ ኮድ ላይ እንደምታዩት ኔም የሚባል ቫሪያብል አለ። ለምሳሌ ይሄን ኔም ቫልዩ አሳይን ወይም ደግሞ ቫልዩ ኢኒሻላይዝ ማድረግ ከፈለኩኝ ኔም ኢኳልስ 4 ወይም ደግሞ 3 ብዬ አሳይን ማድረግ ይችላል። ነገር ግን እንደምታዩት እዚህ ጋር ኔም የሚለው እዚህ ጋር ሶስተኛው ላይን ኦፍ ኮድ ያለውና ሁለተኛው ላይን ኦፍ ኮድ ያለው ኔም የሚለው ቫሪያብል ኔም ተመሳሳይ አይደለም። የመጀመሪያው ስሞል ሌተር ነው ጠቅላላ፣ የሁለተኛው ደግሞ ኔም የሚለው የመጀመሪያው ካፒታል ነው ማለት ነው። ስለዚህ ይሄ ልዩነት አለው። ለምሳሌ ይሄን ረን ካረኩት ምንድነው እንደምታዩት ኤረር ኮድ ይመጣብኛል ማለት ነው። ኔም በካፒታል ሌተር የጻፍኩት ኔም የሚለው ዲፋይን አልተደረገም ነው የሚለው ማለት ነው። ስለዚህ ኦልዌይስ ጃቫስክሪፕት ላይ ቫሪያብሎችን ወይም ደግሞ ፈንክሽን ኔሞችን ሲጠቀሙ ኬስ ሴንሲቲቭ ናቸው። መጀመሪያ በስሞል ሌተር ኢኒሻላይዝ ካረጋችሁ በስሞል ሌተር ነው መቀጠል ያለባችሁ ማለት ነው። ስለዚህ ኦልዌይስ ጃቫስክሪፕት የቫሪያብል ኔም እንዲሁም ደግሞ የፈንክሽን ኔሞች ኬስ ሴንሲቲቭ ናቸው ማለት ነው። አንድ ምሳሌ ልስጣችሁ ወይም ደግሞ አንድ አብዛኛው ጊዜ ኮድ ወይም ደግሞ ሶርስ ኮድ በመጽፉበት ጊዜ ማዳበር ያለባችሁን አንድ ልምድ በዚህ ቪዲዮ አካፍላችኋለሁ። ለምሳሌ ቫሪያብል ኔም በመጽፉበት ጊዜ ለምሳሌ ስቱደንት ኔም የሚባል ቫሪያብል ቢኖረኝ ይሄ ስቱደንት ኔም የሚባለው ቫሪያብል ኔም ወይም ደግሞ ፈንክሽን ኔም ዲፋይን ስታረጉ ወይም ደግሞ ስትሰጡ ማንኛውንም ቴክስት መጠቀም ትችላላችሁ። ነገር ግን ቴክስት በመጠቀሙበት ጊዜ የምትጽፉት ቫሪያብል ኔም ለማስታወስ ቀለል ያለ ቢሆን ይገባል። ይሄ ማንንም የሚያውቀው ነገር ነው። ነገር ግን ቫሪያብል ኔም በምትጽፉበት ጊዜ ካሜል ኬዝ የሚባል የቫሪያብል ስም ወይም ደግሞ የፈንክሽን ኔም ስም ምንጽፍበት ዋን ዌይ ነው ማለት ነው። ስለዚህ ካሜል ኬዝን ብትጠቀሙ የተሻለ ነው። ይሄ ማለት ነው ቫሪያብሎችን በዚህ መልኩ ከመጻፍ ይልቅ ስቱደንት ከዛ በኋላ ሌላ ወርድ የሚመጣ ከሆነ የሚቀጥለውን ወርድ የመጀመሪያውን ሌተር ካፒታል በማድረግ መጻፍ ትችላላችሁ ማለት ነው። ስለዚህ ይሄ የካሜል ኬዝ አጻጻፍ ነው ማለት ነው። ስለዚህ ኦልዌይስ ስቱደንት ኔም ወይም ደግሞ ስቱደንት ኤጅ ከሆነ የመጀመሪያዋ ኤ እዚሽ ጋር ምን ትሆናለች? ካፒታል ሌተር ትሆናለች ማለት ነው። ለምሳሌ ስቱደንት ሴክስ ከሆነ የፈለጋችሁት ሌትስ የመጀመሪያውን ስሞል ስቱደንት ደግሞ ሴክስ የምትለዋን በካፒታል አድርጋችሁ በዚህ መልኩ መጻፍ ትችላላችሁ ማለት ነው። ስለዚህ ቫሪያብሎቹን በቀላሉ አይደንቲፋይ ለማድረግ ኢንቴንሽናቸው ምን እንደሆነ ለማወቅ በቀላሉ ለመረዳት ካሜል ኬዝን መጠቀም ትችላላችሁ ማለት ነው። አይ ሆፕ ይሄ እንደረዳችሁ ተስፋ አደርጋለሁ። ግን ማስታወስ ያለባችሁ የቫሪያብል ኔም ወይም ደግሞ የፈንክሽን ኔም በምትጽፉበት ጊዜ ኦልዌይስ ኬስ ሴንሲቲቭ ናቸው ማለት ነው። ስለዚህ ኬርፉሊ መጠቀም ይኖርባችኋል። ኔክስት ቪዲዮ ላይ በቀጣይ ቪዲዮ እንገናኛለን። ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው